ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች ዛሬ የአልጎሪዝም እና ዴታ ስትራክቸር ትምህርታችንን በመቀጠል የምናየው እንዴት አርገን አልጎሪዝም እንደምናዘጋጅ ይሆናል። የተለያዩ መንገዶች አሉ ግን እኔ ማየው አሁን ወይም እኛ የምናየው ቋሚ የሆኑትና ብዙ መጽሐፎች ላይ የሚገለጹትን መንገዶች ይሆናል። እነዚህም እዚህ እንደተጠቀሱት በምናውቀው ቋንቋ ወይም እኛ ይህንን የምንማር በአማርኛ ነው። በአማርኛ አልጎሪዝማችንን መግለጽ፣ ሌላው ደግሞ የምንጠቀመው መንገድ ፍሎው ቻርት ወይም በስላዊ መንገድ ወይም ወራጅ ገበታ ብዬ ዲፋይን አድርጌዋለሁ እኔ። እሱን እንጠቀማለን ወይም ሱዶኮድ ተጠቅመን አልጎሪዝማችን ማዘጋጀት እንችላለን። ይህም በአማርኛ እኔ ዲፋይን ያደረኩት ግማሽ ደንብ ብዬ ነው። እነዚህን አንድ በአንድ እየገለጽን እናያለን። በቀላል አማርኛ ቋንቋ እንዴ ነው በቀላል ስል ያው ባጭር መንገድ እንደማለት ነው። እንዴ ነው አልጎሪዝም እምናዘጋጀው ለሚለው እንግዲህ አልጎሪዝም ማለት የሆነ የምንከተለው መንገድ በዝርዝር መጻፍ ነው። ለአንድ ተጠቃሚ ይህንን መንገድ ከተከተለ የሚፈልገውን ነገር ወይም የሚፈልገው የሚጠብቀውን መልስ እንደሚያገኝ ነው የምንገልጽለው ወይም የምንገልጸው ወይም የምንገልጽላቸው ወይም የምንገልጽለት። ስለዚህ እያንዳንዱ መንገድ በደረጃ ወይም በእንግሊዝኛ ደግሞ ስቴፕ ባይ ስቴፕ መግለጽ አለብን። ይህንን በጽሁፉ በቀላሉ መግለጽ እንችላለን። ለምሳሌ እዚህ ጋር እንደገለጽኩት ለምሳሌ አሁን አንድ ሰው መኪና እንዴት እንደሚነዳ ወይም መኪና እንዴት እንደሚያንቀሳቅስ መንገድ ብንፈልግ ይሄ እንደ አልጎሪዝም ልናየው እንችላለን። መጀመሪያ ቁልፉን ይሰካል፣ ከዛ መኪናውን ያስነሳል፣ ከዛ ነዳጅ ይሰጣል፣ ከዛ ይነዳል። እንደዛ ነው። ይህ በጽሁፍ መልክ ብናዘጋጀው አንድ ሰው ያንን አንብቦ ያንን መንገድ ተከትሎ መኪና መንዳት ይችላል። እንዲሁም ለምሳሌ እዚህ ላይ እንደጻፍኩት ለአንድ ሰው የመንገድ አቅጣጫ መግለጽ ብንፈልግ ይሄ ራሱን የቻለ እንደ አልጎሪዝም የሚጠበቅ ነገር ነው። ስለዚህ እያንዳንዱን ደረጃ ወይም ስቴፕ አንድ በአንድ ጽፍና እነሱን ተከትሎ መሄድበት ወይም የሚፈልገው አቅጣጫ ጋር መድረስ ይችላል። ለምሳሌ አሁን እዚህ ለሆነች ልጅ የሆነ ቦታ ወይም የሆነ ቤት የምፈልግ ከሆነ ቀጥ ብለሽ ሂጂና የአንደኛው ስቴፕ ነው። ከዚያ የመጀመሪያው መታጠፊያ ላይ ወደ ግራ ታጠፊ፣ ሁለተኛው ስቴፕ ነው። አሁንም እንዲሁ ቀጥ ብለሽ ሂጂና የመጀመሪያው መታጠፊያ አልፈሽ ሁለተኛው ላይ ወደ ቀኝ ታጠፊ። ትንሽ ከሄድሽ በኋላ የመጀመሪያው በር የእነንትና ቤት ነው። ይሄ አሁን ራሱን የቻለ አልጎሪዝም ነው እና ይህን ስቴፕ ከተከተለች አትጠፋም፣ የምፈልገበት ቦታ መድረስ ትችላለች። እንደዚህ በቀላል መንገድ እንግዲህ ይሄ ቀላል ስቴፕ ባይ ስቴፕ የተገለጸ ነገር በአማርኛ ሲገለጽ ይህ በኮምፒውተር ሳይንስ አልጎሪዝም ይባላል። እና እንዲህ ነው በአማርኛ ቋንቋ መግለጽ የምችለው። ሌላው ደግሞ ፍሎው ቻርት ወይም ወራጅ ገበታ እንዳልኩት፣ አንዳንድ ሰዎች ደግሞ ከማንበብ ይልቅ ስዕሎችን አይተው ቶሎ የመረዳት ችሎታ አላቸው። እኔ እንደዛ ነኝ። እና አልጎሪዝሙን በስዕል መልክ ሙሉ ለሙሉ ስዕል ባይሆን ስዕላዊ በሆነ አቀራረጽ ማቅረብ ነው። ይህን ለማድረግ ራሱን የቻለ ስዕላዊ ምልክቶች አሉ። እነዚህ ቋሚ ናቸው። ቋሚ ስል ስታንዳርድ ማለት ነው። እና እነዚህን ስታንዳርድ የሆኑ ስዕላዊ ምልክቶች በመጠቀም አልጎሪዝማችንን ማዘጋጀት እንችላለን። ለምሳሌ እዚህ እንደምታዩት ሬክታንግሉ የሚገልጸው ኮምፒውቴሽን ነው። ኮምፒውቴሽን ማለት
ለምሳሌ ሁለት ቁጥሮችን መደመር ወይም አንድ ነገር ካንድ ያንሳል ወይም ማካፈል የመሳሰሉት እነዚህ አይነት step አልጎሪዝሙ ላይ ካለ የምንገልጸው ሬክታንግል ውስጥ ይሆናል። ሰርክል ደግሞ የአልጎሪዝሙ መጀመሪያ ቦታና መጨረሻ ቦታ ይገልጻል። ዳይመንድ ደግሞ የአልጎሪዝሙ ላይ የሆነ ውሳኔ የምንወስን ከሆነ በእንግሊዝኛ decision ለምሳሌ if እንደዚህ ከሆነ ወደዛ ሄድ ወይም else ወይም እንደዛ አይነት ነገሮች አልጎሪዝሙ ላይ ካሉ ትሪያንግል ውስጥ ወይም ሶሪ ዳይመንድ ውስጥ ይገባሉ። እነዚህ አሮው ደግሞ አሮው አቅጣጫ ወዴት ነው ይህንን ዲሲዥን ለምሳሌ ዳይመንድ ውስጥ ከሆንኩኝ ዲሲዥኑ የስ ወይም ኖ ከሆነ በአሮውን ተከትለን ወደየትኛው መንገድ ነው መሄድ ያለበት የሚለውን በዛ እናሳያለን። ፓራሎግራም ደግሞ የሚገልጸው ኢንፑት አውትፑት ነው። ለአልጎሪዝሙ የምንሰጠው ኢንፑት አለ። ያን ኢንፑትን ወስዶ የሚሰራውን ሰርቷል አልጎሪዝሙ። የሚሰጠን አውትፑት ደግሞ እዚህ ውስጥ ፓራሎግራም ውስጥ ይታያል ማለት ነው። ለምሳሌ ፍሎ ቻርት ወይም ወራጅ ገበታ ለምሳሌ እንግዲህ ወስዶ አንድ አሬይ ወይም ስድረት ብየዋለሁ ውስጥ ቁጥር እንዳለ የምንፈልገው ቁጥር እንዳለ ለማወቅ ከፈለግን ይሄንን ፍሎ ቻርት ወይም ይሄንን አልጎሪዝም በፍሎ ቻርት መሰረት የተዘጋጀው መጠቀም ይችላልን እና ያ አሬይ 2 3 እና 4ን ይይዛል እንበል እና የምንፈልገው ቁጥር 3 ከሆነ ያንን ቁጥር አንድ ባንድ የአሬዎቹን ቫልዩዎች አንድ ባንድ እየወሰድን ቼክ አርገን የት ጋር እንደሚገኝ ኢንዴክሱን እንመልሳለን። ኢንዴክስ ፖዚሽኑን ማለት ለምሳሌ ሁለት ቁጥር እዚህ ጋር 0 ከሆነ 3 እዚህ ጋር 1 ይሆናል፣ 4 እዚህ ጋር 2 ይሆናል። ሶ ምን መልሰው 1 ነው ይሆናል ማለት ነው። ሶ ፍሎ ቻርት የሚያሳየን እንዴት እንደምን ተቀመው እዚህ ጋር ነው። ለምሳሌ ጀምር የሚለው ያው አልጎሪዝሙ ይጀምራል እዚህ ጋር። ከዛ i equals n የሚለውን decision ይወስናል። ያ ማለት የመጀመሪያችን ያለንበት ኢንዴክስ ፖዚሽን ወይም ቦታ ሶስተኛው ወይም የመጨረሻው ፖዚሽን ነው አይደለም የሚለውን ቼክ እናደርጋለን። ከሆነ የምንፈልገው ቁጥር አልተገኘምና አልጎሪዝሙን እናቆማለን። ካልሆነ ግን ያንን ፖዚሽን ለምሳሌ ፖዚሽን 1 ጋር ከሆነ ያንን ፖዚሽን ቫልዩ የአሬ ፖዚሽን ቫልዩ እናወጣለን። ለምሳሌ እዚህ ጋር አሁን 1 ከሆነ የአሬው ውስጥ ያለው 2 ነች። 2ን ከ3 ቁጥር ጋር ኮምፔር እናደርጋለን። እንደምናየው ሁለቱ አንድ አይነት አይደሉ። አንድ አይነት ካልሆኑ እዚህ ጋር ኮምፒዩቴሽን ወይም ሬክታንግል ውስጥ i equals i plus 1 ኮምፒዩት እናደርጋለን። የኢንዴክሱን ቫልዩ በአንድ እንጨምረውና ከእንደገና ወደ ላይ እንመለሳለን። እዚህ ጋር እንደምታዩት ስህተት ነው። ይሄ አሬ ወይም ይሄ አሮው ወደ ላይ ነበር መሄድ ያለበት። ወደ ላይ እንመለሳለን። ከእንደገና አሁንም ኮምፔር እናደርጋለን። ሁለተኛው ኢንዴክስ ላይ ነን እና ሳይዙ ጋር እኩል ነው አይደለም? አይደለም ከሆነ ወደ ሁለተኛው ዲሲዥን እንሄድና የፖዚሽን ሁለትን ቫልዩ እንወስድና ከምንፈልገው ቁጥር ጋር ኮምፔር እናደርጋለን። ከተመሳሰሉ ነው ይለናል። ከዛ አሁን ዲሲዥናችን ነው ነው እና ያ ተገኝቷል ብለን ፕሪንት እናደርግና ፕሮግራሙን እናቆማለን። እና በዚህ መልክ ፍሎው ቻርት አልጎሪዝሙን ያዘጋጃል። እና ይህ በቀላሉ ለማየት ወይም ለመረዳት ይጠቅመናል። ሌላው ደግሞ እንደቀለስኩት ሱዶ ኮድ ነው ወይም ግማሽ ደንብ ብየዋለሁ። ይህ መንገድ ከፕሮግራሚንግ ደንብ ጋር ወይም ኮድ ጋር በጣም ይመሳሰላል። በቀላሉ ወደ ፕሮግራሚንግ ላንጉጅ መቀየር እንችላለን። ይህንን መንገድ ከተጠቀምን ልክ እንደ ፍሎው ቻርት ራሱን ይቻሉ ተለምዶች ወይም
ስታንዳርዶች አሉት። ሱዶ ኮድ ለመጻፍ መጀመሪያ ቁልፍ ቃላቶችን ወይም ኪወርድስ ይባላሉ እነሱን ማወቅ አለብን ወይም ማዘጋጀት አለብን። እነዚህ አሁን ለምሳሌ ብዙ ሊሆን ይችላሉ ግን ቋሚ የሆኑት እና አውቅ የሆኑት ለምሳሌ እንደ ፕሮግራሚንግ ላንጉጅ ኪወርድ ኢፍ ኤልስ ኖት ኤንድ ኦር የመሳሰሉት ቫሪያብል ከሆነ እንደዚህ ሪፒት ፕሪንት ሪድ እነዚህ የታወቁትን ኢኳልስ ናት ኢኳልስ እነዚህ ኪወርዶች ማወቅ አለብን። እነዚህን ካወቅን በኋላ አሁን ለምሳሌ እዚህ ጋር ይህ ምሳሌ ነው የሱዶ ኮድ ይህም እንደ ቅድሙ አይነት አልጎሪዝም ነው ግን ይሄ ልዩነቱ ምንድን ነው ፕሮግራሚንግ ላንጉጅ ነው የሚመስለው ግን ፕሮግራሚንግ ላንጉጅ አይደለም። ለምሳሌ አሁን እዚህ ጋር አልጎሪዝም ነው የሚለው ምን አሁን ለምሳሌ የሲ ፕሮግራም ጋር ኮምፔር ብናደርገው ወይም ፓይቶን ጋር ኮምፔር ብናደርገው ፓይተን እንደዚህ አይጻፍም። ሲ ፕሮግራም ከሆነ ደግሞ እነዚህ ቫሪያብሎች ታይፕ ያስፈልጋቸዋል እዚህ ጋር የለም። እነዚህ የሆነ የፕሮግራሚንግ ላንጉጅ ህጎችን ወይም ማድረግ ያለብን ነገሮችን አስወግደን ሱዶ ኮድ የሚያሳይ ምንድን ነው የአልጎሪዝም ስቴፕ ብቻ ብዙ ዝባዝንኪ አያስፈልግም እና አልጎሪዝም በቀላሉ ለመረዳት እነዚህ ዋና ዋና የሆኑትን ፖይንቶች ለምሳሌ ምንድን ነው ማድረግ ያለብን ሊኒየር ሰርች አልጎሪዝም መጠቀም ብንፈልግ መጀመሪያ አሬውን ኤ እንሰጠዋለን ከዛ የአሬውን ሳይዝ እንሰጣለን ከዛ የምንፈልገው ቁጥር ምንድን ነው ቫሊዩን እዚህ ጋር እንሰጣለን ከዛ በፓራሜትር መልክ ይሰጠዋል ሊኒየር ሰርች አልጎሪዝም ከዛ ፎር ሉፕ አለ ያ ፎር ሉፕ ከአንድ እስከ አሬው ልክ ድረስ ወይም ሳይዝ ድረስ ሉፕ ያደርጋል ከዛ ኮንዲሽን አለ ውስጡ ኢፍ ይሄ የአሬ ኢንዴክስ ፖዚሽን ከቫሊዩ ጋር ከተመሳሰለ ፕሪንት አድርገው እና ፕሮግራሙን አቁም አለበለዚያ ቀጥል መጨረሻ ሳይዙ ጋር ስደርስ ወይም የአሬው ሳይዙ ጋር ስደርስ አልተገኘም ብለ ፕሪንት አርግ የሚል አልጎሪዝም ይሆናል እና ቀላል አልጎሪዝም ነው ግን ብዙ የፕሮግራሚንግ መደረግ ያለባቸው ነገሮች ተወግደዋል ግን አት ዘ ሴም ታይም ደግሞ ይህንን በቀላሉ ወደ ፕሮግራሚንግ ላንጉጅ ለመቀየር አያስቸግርም። ይህ እንደውም ሞር ወይም በጣም ብዙ መጽሐፎችም ብዙ ነገሮች ላይ የሚታየው በዚህ መንገድ ነው አልጎሪዝም የሚገለጸው ማለት እና ይህን በመሰለ መንገድ እነዚህ ብዙ መጽሐፎች ላይ የመጀመሪያው ሁለተኛ ቻፕተር ላይ እነዚህን መንገዶች ነው መጀመሪያ የሚያሳዩት ለተማሪዎች በዚህ መልክ አልጎሪዝም ማዘጋጀት እንችላለን። እና ይህንን ስላይድ ሳዘጋጅ እኔ የሰጠኋቸው ስሞች ለምሳሌ ፍሎቻርት ወራጅ ጋር በታብየዋለሁ ሱዶ ኮድ ግማሽ ደንብ በአማርኛ እነዚህ ስም የላቸውም ሬይ ስድረት ሳይዝ ልከት ኮድ ደግሞ ደንብ ይህም በመሰለ መንገድ በአማርኛ ተርጉሜዋለሁ እና በሚቀጥለው የአልጎሪዝም እና ዴታ ስትራክቸር ትምህርታችን ደግሞ አንድን አልጎሪዝም ፍጥነቱንና ጥሩነቱን እንዴት አድርገን ነው ማወቅ የሚችለው የሚለውን እናያለን።